እንደናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ ዛሬ እንደተለመደው በተማሳይ ቦታ በግሮቭ ጋር ያዘጋጀንላችሁን የስሙዚ አሰራር ዛሬም ትመለከታላችሁ። ዛሬ ከስፒናችና ከብርቱካን ጋር ማዘጋጀላችሁ የስሙዚ አይነት አለ። እንዲሁ ደግሞ ከአፕልና ከብርቱካን ማዘጋጀላችሁ ዛሬ ስሙዚ ትመለከታላችሁ። ዛሬ ቆንጆ የስሙዚ አይነት አሳያችኋለሁ ማለት ነው። ግብአቶች ላስተዋውቃችሁ ወደ አሰራሩ እንገባለን። ዋናው ግብአታችን ስፒናች ነው። ቤቢ ስፒናች እንጠቀማለን። እንዲሁም ሙዝ እንጠቀማለን። ብርቱካን አደርጋለሁ። ሎሚ ተጠቀማለሁ። አናናስ እንግዲህ ቆቆራን ተጠቅሜያለሁ። እናንተ ግን ፍሬሽ አናናስ መክተፍ ትችላላችሁ። ዋነኛ ግብአታችን ማር ነው። እርጎ እነዚህን በመጨመር እንግዲህ የምሰራላችሁ ስሙዚ ትመለከታላችሁ። የትም አትሄዱ፣ ተቃጠሉ። ወደ አሰራሩ ስንገባ እንግዲህ በመቀድሚያ ስፒናቹን ቅጠሉን ማድረግ ነው። ባልፎ እንደምንዳወራችሁ በጥሬ መጠቀም ተመራጭ ነው። ከከበዳችሁ ደግሞ ገንፈል አድርጋችሁ በበረዶ ቤት ወይ ፍሪጅ ውስጥ አስቀምጣችሁ መጠቀም ይቻላል። ግን ጥሬው በጣም ተመራጭ ነው የሚሆነው። ይሄንን ስሙዚ ትመለከታላችሁ። ይሄን ካደረግን በኋላ በቂያችን ነው። እቺን ከተፍ አረጋትና ማሽን ውስጥ ጨምራለሁ። በተመልክ ካዘጋጀን በኋላ ማሽናችን ውስጥ ይገባል። ጨምራላችሁ። እንደዚህ አንድ ሙዝ ታደርጋላችሁ። እንደዚህ አረጋችሁ ከተፍ አድርጎ መጨመር ነው ሙዙን። ብርቱካኑን ጨምቃላችሁ። እንደ ብርቱካን ካደረጋችሁ በኋላ ሎሚ እናደርጋለን። ማር በሾርባ ማንኪያ አንድ ማር በቂያችን ነው። ካረጋችሁ በኋላ ማሩን ቻል ማስከተል አናናስ እናደርጋለን። አንድ ነገር ኳችሁ ፍሬሽ አናናስ መጠቀም ይቻላል። እንደዚህ ቆቆራ አናናሶችም መጠቀም ይቻላችሁ ማለት ነው። አናናስ ካረጋችሁ በኋላ የመጨረሻው እንግዲህ ስራችን የሚሆነው እርጓችንን ጨምረን መፍጨት ነው የሚሆነው። ካረጋችሁ በኋላ ማሽናችንን እንጨምራለን። በስፒናችና በብርቱካን የተዘጋጀ ነው ስሙዚያችን ደርሷል። አስፈላጊነቱ እናንተ እዚህ ላይ ቆስጣ ማድረግ ትችላላችሁ፣ በረዶ ማድረግ ትችላላችሁ። በማር ቦታ ስኳር መተካት ይቻላል። ያደርገን ይሄ እንግዲህ ቆስጣና አናናስ አለው፣ ቆስጣ አለው፣ እርጎ አለው፣ ሙዝ አለው። በጣም ቆንጆ ለዳይት የሚሆን የስሙዚ አይነት ነው። እንድትጠቀሙ ጋብዛችኋል። ቀጥሎ ደግሞ ከኛ ከሆናችሁ ከአፕልና ከብርቱካን የተዘጋጀ ስሙዚ ያሳያችኋለሁ። የትም አትሄዱ፣ ተቃጠሉ። እንግዲህ እንደነገርኳችሁ የቀጣዩ ስሙዚያችን የሚሆነው የቀደም የተጠቀምኩት የቀረኝ ብርቱካን አለ፣ ማንጎ እጠቀማለሁ። አንድ አፕል አደርጋለሁ። የዝንጅብል ውሃ አደርግና ትንሽ ውሃ ጨምሬበት ከበረዶ ጋር የሚፈጨውን የስሙዚ ትመለከታላችሁ። ተቃጠሉ። የመጨረሻችን የሚሆነው ግማሹ አቮካዶ ማንጎ ይበቃናል። ይሄንን የዝንጅልጥና ዝንጅልጣለን
የቀረው እንግዲህ ማስቀመጥ ይችላልላችሁ ወይ ደግሞ ጨመር አጋችሁ እንደ ቤተሰባችሁ ብዛት መጨመር ይቻላል። እኔ አንድ ካፕ ብቻ ስለምሰራ እናንተ ለማሳየት በቂ ነው። ጓንት ተጠቀሙ። እንግዲህ የስጋውን የማንጎውን ስጋ ስለሚነካው ነው፣ በንጽህና ነው። በዚህ መልኩ እንግዲህ እንደዚህ ዘጋታችሁ ተጠቀም ይቻላል። ትንሽ ወፈር ለማድረግም አቮካዶ መጨመር ይችላልላችሁ፣ ሙዝ ማድረግ ይችላልላችሁ ወይ መጠቀም ይቻላል። እንደዚህ ብርቱካን ጭማቂ ውስጥ ጨምራታላችሁ። ይሄ በዛች ላይ እዚህ ጋር አፕሉን መላጥም ሳትልጡ መጠቀም ይቻላችሁ ማለት ነው። አፕል ተከትፎ አይቀመጥም ስለሚጠቁርባችሁ ንግስ ዝግጁ ስትሆኑ ብቻ ነው መክተፍ ያለባችሁ። ከዚህ በኋላ ጓንት ሊያስፈልገኝ ይችላል። ጨምር ነው ካርጋችኋል። አንድ አፕል ግማሽ ማንጎ ጨምረን ትንሽ የዝንጅብል ውሃ እናደርግበታለን። ውሃ እንጨምራለን። ንጹህ ውሃ ታደርጋላችሁ። በረዶ ካረጋችሁ በኋላ ፈይታችሁ እንግዲህ እንትን ማለት ነው። ትራን ፈላጋ ይርኩ ማሽናችንን ቀረብ እናደርጋለን። እንዲህ ካረግን በኋላ እንግዲህ እንፈጭና እንግዲህ እንዴት እንደሚቀር ተመለከታላችሁ። እንግዲህ የብርቱካንና የአፕል ስሙዚያችን ደርሷል። በጣም የሚያምር ቆንጆ ስሙዚ ያዘጋጀ ነው። ይሄ በስፒናችና በብርቱካን የተዘጋጀ ነው ስሙዚያችን ነው። ይሄ ደግሞ በአፕልና በብርቱካን የተዘጋጀ ነው ስሙዚያችን ነው። እንግዲህ ሙሉ አሰራሩን ግብአቱን በአጠቃላይ በዌብሳይታችን ላይ ታገኙታላችሁ። እንዲሁም በኢትዮ ሼፍ አፕሊኬሽን ላይ ይገኛል። በተጨማሪ ደግሞ የዩቲዩብ ቻናላችን ሰብስክራይብ ካደረጋችሁ ሙሉ አሰራር ቪዲዮ ታገኛላችሁ። በየጊዜው የምንሰራቸው አዲስ ቪዲዮችን አስንስ በምንጭንበት ሰዓት እናንተ ጋር እንዲደርስ ይደረጋል ማለት ነው። ሰብስክራይብ ማድረግ ደወል ምልክቱን ጫን ማለት እንዳትረሱ። ይህ ኢትዮ ሼፍ ነው። የዛሬ ስሙዚያችን እነዚህ ይመስላሉ። እንግዲህ ሁለቱን ስሙዚ ተጠቀሙበት ጋብዛችኋለሁ። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። መልካም ጊዜ፣ መልካም ቆይታ።